ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? ከነ ዶክስ ጋር ተመሳሳይ የሆነ በቅርቡ ሊስት የሚደረግ አንድ አሪፍ ፕሮጀክት ላሳያችሁ። መጀመሪያ ኮሜንት ላይ የምታገኙትን ወይም ቴሌግራም ቻናላችን ላይ ያለው ሊንክ አንዴ ስትነኩት በዚህ መልኩ ይመጣላችኋል። ስታርት ትሉታላችሁ። ከዛ ሲገችን አንዴ ነካትና በድጋሚ ስታርት የምትለውን ትነካላችሁ። እሷን ስትነኩ ትንሽ ሎድ ያደርግና እንደምታዩት በዚህ መልኩ ይመጣላችኋል ማለት ነው። GMAI ይባላል ማለት ነው። እንደምታዩት እዚህ ጋር ለሁለት ሳምንት ነው ያዘጋጁት። ሁለት ሳምንት ካውንት ዳውን ያደርጋል ወደታች። ከዛ በኋላ በቅርቡ ሊስት ይደረጋል ማለት ነው። ቲጂዩ በፊት እንደምታዩት ጂኤም የተባለውን ፖይንታቸውን ቶሎ ቶሎ ሰብስቡ እያሉ ነው። ላውንቺንግ ሱን ኦን ሶላና ይላል። በሶላና በቅርቡ ላውንች ይደረጋል ማለት ነው። ስለዚህ ሊያመልጣችሁ አይገባም። 14 ቀን 13 ቀን ነው የቀረው። ስለዚህ አሁኑኑ መጀመር አለባችሁ። ኩል ሌት ስታርት የምትለውን አንድ ጊዜ ትነኳታላችሁ። እሷን ስትነኳት እንደዚህ ሎድ ያደርግና ትንሽ ቴሌግራም አካውንታችሁ ከከፈታችሁት ምን ያህል ቆይቷል የሚለውን እዚህ ጋር ይነግራችኋል ማለት ነው። እንደምታዩት ሁለት ዓመት ከግማሽ ወር ምናምን ቆይቷል እያለኝ ነው። ከዛ ኮንቲኒ የምትለውን ትነኳታላችሁ። 500 ፖይንት ሰጠኝ። ቴሌግራም ፕሪሚየም ተጠቃሚ ከሆናችሁ ሌላ ተጨማሪ ፖይንት ይሰጣችኋል። ስለዚህ ለእኔ 500 ሰጥቶኛል። እዚህ ጋር ኮንቨርት ቱ ጂኤም የምትላለች አንዴ ትነኳታላችሁ። እሷን ስነኳት በዚህ መልኩ ይመጣላችኋል። እዚህ ጋር አይ ወንት ሞር የምትለውን እነካታለን በድጋሚ። እችን ስትነኳት ወደ ውስጥ ያስገባችኋል ማለት ነው። እዚህ ላይ የተለያዩ ታስኮች አሉ። ታስኮችን እየሰራችሁ ፖይንቶችን መሰብሰብ ትችላላችሁ ማለት ነው። ፖይንት አሁን ከሰበሰባችሁ በኋላ ኮንቨርት ታደርጉታላችሁ ማለት ነው። እዚህ ጋር እንደምታዩት ኮንቨርት የሚል አለ። ይህን ስትነኩት እንደምታዩት 1000 የሰበሰባችሁት ዳይመንድ ወደ 1 ጂኤም መቀየር ትችላላችሁ ማለት ነው። ወደ ታች ወረድ ስታደርጉ እንደምታዩት 50 ሺሁን ወደ 124 መቀየር ትችላላችሁ ማለት ነው። 200ን ወደዛ እያለ ይህንንም ሞር በሰበሰባችሁ ቁጥር ሞር ጂኤም ማግኘት ትችላላችሁ። የተወሰነ ጊዜ ነው የቀረው። ስለዚህ ይህንን ቪዲዮ እንዳያችሁ አይታችሁ ስጨርሱ ገብታችሁ ጀምሩት። እዚህ ጋር ማድረግ ያሉባችሁ ነገሮች አሉ። ከታች በኩል ዋሌት የሚል አለ። እዚህ ጋር እንደምታዩት እሱን አንዴ ትነኩታላችሁ። ዋሌት የሚለውን ስነኩት በዚህ መልኩ ይመጣላችኋል። ክሬት ኤኒ ዋሌት የምትለውን እንነካታለን። እሷን ስትነኳት ትንሽ ሎድ ያደርግና ሲድ ፍሪ ይሰጣችኋል። እነዚህን ኮዶች ወይም 12 ቃላት ሴፍ የሆነ ቦታ አስቀምጡ። ሁል ጊዜ ነው የምነግራችሁ። ይሄ ማለት አካውንት ካላችሁ አካውንታችሁ ላይ የምትገቡበት ብቸኛ አማራጭ ነው። ይሄ ከጠፋባችሁ ወደዚህ አካውንት ተመልሳችሁ መግባታችሁ። ስለዚህ ይህንን ኮፒ አድርጋችሁ ያዙ። እስከቻላችሁ ደግሞ ስክሪንሻት አድርጋችሁ አስቀምጡት። ያንን ካደረጋችሁ በኋላ ሴቭ ኤንድ ኮንቲኒው የምትለውን ከታች አንዴ ትነኳታላችሁ። እሷን ስነኳት አምስተኛው ቃል፣ አራተኛው ቃል እና ስምንተኛው ቃል ምን ነበር ይላችኋል። ስለዚህ ሴቭ ካደረጋችሁበት ቦታ ወይም ካስቀመጣችሁበት ቦታ ሄዳችሁ አምስተኛውን፣ አራተኛውን እና ስምንተኛውን ቃል ታስገባላችሁ። ቃላቶቹን በዚህ መልኩ ካስገባችሁ በኋላ ኮንቲኒው የምትለውን ትነኳታላችሁ። ፕሮሰስ ያደርግና ሰክሰስፉሊ ዋሌታችሁን ይከፍትላችኋል ማለት ነው። ስታርት ኤርኒንግ የምትለውን እንነካለን። ዋሌታችሁን በተሳካ ሁኔታ ከከፈታችሁ በኋላ ይህንን አንድ ጊዜ ስነኩት እንደምታዩት በዚህ መልኩ ይመጣላችኋል። እዚህ ጋር ዴይሊ ታስኮች አሉ። ዴይሊ እየሰራችሁ ክሌም እያደረጋችሁ ፖይንቶችን ሞር መሰብሰብ ትችላላችሁ። ለምሳሌ ዴይሊ ታስክ የሚለውን አንዴ ከነካችሁት በዚህ መልኩ ይመጣላችኋል። እዚህ ጋር ዴይሊ ቼክን የምትለውን እየነካችሁ ስለገባችሁ ብቻ 500 መውሰድ ትችላላችሁ፣ ቼክ ስትሉት ማለት ነው። እንዲሁም ሌሎች ብዙ ታስኮች አሉ። ሪትዊት አድርጉ፣ ላይክ አድርጉ ፖስታችንን፣ የተለያዩ ነገሮችን የሚል ለምሳሌ አሁን እዚህ ጋር ላይክ፣ ኮሜንትና ሪትዊት ነው የሚለው አንዴ ከነካችሁት ወደ ትዊተር አካውንታችሁ ይወስዳችኋል። እዚህ ጋር አካውንታችሁን ኮኔክት ማድረግ አለባችሁ። ትዊተር አካውንታችሁን ኮኔክት ካደረጋችሁት በኋላ ታስኮችን እየሰራችሁ ሞር ፖይንቶችን መሰብሰብ ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ኦጂ ታስክ የሚለው ላይ እስከ 44000 ፖይንት መስራት ትችላላችሁ ወደ ውስጥ ገብታችሁ። ዴይሊ ታስክ የሚለው ላይ ደግሞ በየቀኑ እስከ 5500። ቤዚክ ታስኮች አሉ። እነዚህ ላይ ደግሞ ከ16500 በላይ መስራት ትችላላችሁ ማለት ነው። የተዘጋጀው 10 ሚሊዮን ጂኤም ቶክን ነው ማለት ነው። ስለዚህ ሞር በሰራችሁ ቁጥር ከዚህ የምታገኙት ሪዋርድ ሞር እየጨመረ ይሄዳል ማለት ነው። እዚህ ላይ በዚህ መልኩ በቀላሉ መሳተፍ ትችላላችሁ። ሊደር ቦርድ የሚለው ላይ ሄዳችሁ እነማን እነማን እየመሩ እነማን ብዙ ፖይንት እንዳላቸው የተለያዩ መረጃዎችን እዚህ ጋር ማግኘት ትችላላችሁ። ሪፈራል የሚል አለ። ሪፈራል ላይ ገብታችሁ ሊንካችሁን ይችን ሊንክ ኮፒ አድርጋችሁ ሰዎችን በመጋበዝ አንድ ሰው ስትጋብዙ 100 ዳይመንድ ይሰጣችኋል ማለት ነው። እንዲሁም እዚህ ጋር ዋሌት የምትለውን ስትነኳት ጂኤም ቶክን ዊል ቢ ላውንችድ ኦን ኦገስት 14 ይላል። እንደምታዩት ኦገስት 14 ላይ ነው ሊስት የሚደረገው። ዛሬ ኦገስት 1 ነው። ስለዚህ 13 ቀን የቀራችሁ ማለት ነው። ሊስት በሚደረግ ጊዜ አሁን ቅድም የወሰድነውን ሲድ ፍሬዝ በማንኛውም በሶላና ዋሌት ላይ ስታስገቡት ያላችሁን ሪዋርድ በዛ መልኩ ነው ማውጣት የምትችሉት ማለት ነው። ጊዜው ሲደርስ ቪዲዮ ሰራላችኋለሁ በሱ። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።